ይህ የአዲስ 1879 የግርጌ ማስታወሻ ነው። የአሜሪካ የልዑካን ቡድን አባላት በሚያዝያ ወር መጀመሪያ አካባቢ 1983 ዓመተ ምህረት ከጓድ መንግስቱ ኃይለ ማርያም ጋር ተገናኙ። በውይይታቸው ረዘም ያለ ንግግር አድርገው በመጨረሻም የልዑካን ምድሮቹ ጓድ መንግስቱን ስልጣን እንዲለቁ ቀጭን ማሳሰቢያ ሰጧቸው። ከነርሱ በመቀጠል የሶቪየት መንግስታት ተወካዮችም እንደዚሁ ጓድ መንግስቱን ረጅም ጊዜ አነጋግሯቸው በወርሃ ሚያዝያ 1983 የስልጣን ዘመናቸው ስላበቃ ስልጣን እንዲለቁ እነርሱም ግፊት አደረጉባቸው። የዓለም ባንክ ተወካዮችም እንደዚሁ በሚያዝያ ወር 1983 ዓመተ ምህረት ጓድ መንግስቱን ለረጅም ሰዓት አወያይተው አነጋግረው ሲጨርሱ እባክዎን ስልጣን ይልቀቁ አሏቸው። አንዳንድ የአውሮፓ መንግስታትም ይህንኑ ስልጣን ይልቀቁ ጥያቄ ደጋገሙባቸው። ጓድ መንግስቱ በሁኔታው ተበሳጩ። ነገሮችን መለወጥ እንደማይቻላቸው ተረዱ። በወርሃ ግንቦት መጀመሪያ ላይ በአዲስ አበባ የሚገኙ የመሠረታዊ ድርጅት አንደኛ ጸሐፊዎችን አጠቃላይ ስብሰባ ጠሩ። አዳራሹ ግጣ መብሏል። ጓድ መንግስቱ ለተሰብሳቢዎቹ ረጅም ንግግር አደረጉ። በንግግራቸው መሐከልም ኢትዮጵያን ያለ አመራር ለማስቀረት ስልጣን እንድንለቅ ከሶቪየቶች ሳይቀር ተጠይቀናል፣ ጓዶች ምን ትላላችሁ ብለው ተሰብሳቢዎቹን ጠየቋቸው። ሁሉም በድንጋጤ ጓድ መንግስቱ መመልከት ጀመሩ። እርሳቸው ራሳቸው መልስ መስጠቱን ቀጠሉ። እመኑኝ፣ ይህን ህዝብ የትም አፍስሰን መሄድ አንችልም ብለው ንግግራቸውን ዘግተው ለደቂቃዎች ጸጥ አሉ። አዳራሹ በዝምታ ተዋጠ። ጓድ መንግስቱ መነጽራቸውን በተደጋጋሚ እያስተካከሉ እነዚህ መንግስታት የሚፈልጉት አንድ ደካማ መሪ እዚህ ከጎለቱ በኋላ ኢትዮጵያን ለማፈራረስና ህዝቡን እንደ ከብት ለመንዳት ነው። ይሄን ደግሞ ማንም አይፈቅድላቸው። እስከ መጨረሻዋ ጠብታ ድረስ ስለ ሀገር አንድነት እንዋደቃለን ብለው ሲናገሩ አዳራሹ በጭብጨባ ተሞላ። ጓድ መንግስቱ ግን እጃቸውን ተደግፈው አቀርቅረው ዝም አሉ። ጭብጨባው እየተደጋገመ አዳራሹን አስተጋባው። የተናገሩት ነገር በጆሮአቸው ላይ አቃጨለ። እስከ መጨረሻው ድረስ እንፋለማቸዋለን የሚለው ቃላቸው ተደጋግሞ ሲመጣ ንግግራቸውን ጭብጨባው እያጀበ አስቸገራቸው። እናም አሉ ጓድ መንግስቱ፣ ጓዶች ከህዝቡ የተቀበልነው አደራ ስላለብን እስከ መጨረሻው ድረስ እንፋለማለን። ደግመዋለሁ፣ ይህን ህዝብ የትም አፍስሰን መሄድ አንችልም። እኛ ከህዝቡ ቀድመን መገኘት አለብን። ድጋሚ አዳራሹን ጭብጨባው ሞላው። ተሰብሳቢዎቹ በፍጹም ወኔ ተሞሉ። አንዳንዶቹ ከመቀመጫቸው ተነስተው ጭብጨባውን የበለጠ አደመቁት። ይህ ሲሆን ጓድ መንግስቱ ከተለያዩ ሀገራት ተወካዮች የቀረበባቸው የስልጣን ይልቀቁ ጥያቄ
እየተመላለ ለሰባቸው አስጨቃቸው ሆኖም ግን ባደራሽ ውስጥ ያሉትን የመሰረታዊ ድርጅት አንደኛ ጻፊዎችን ለሚመለከታቸው ሁሉ በአንድነት እነሳ ብለው መልእክት አቀረቡ የተለያዩ ሀገራትም እኛ ጋር ይምጡና ነገሩን ያርግቡ ሲሏቸው ደግሞ የበለጠ ሀገር የሚሉት ነገር እያሳሰባቸው መሄጃቸውን ማመቻቸት ጀመሩ በሶስት ሀገራት ከቀረቡላቸው ጥያቄዎች ውስጥ የነጻነት ትግል ውስጥ ከፍተኛ ወንድማዊ አስተዋጽኦ ያደረጉላቸው ሮበርት ጋብርኤል ሙጋቤ የሰጧቸው ኑ እኔ ዘንድ ጥያቄ ተቀባይነት አግኝቶ ለመጨረሻ በወርሃ ግንቦት 1983 የሮበርት ሙጋቤን ጥያቄ ተቀብለው ከዚህ በፊት ቀድመን እንገኛለን እንዳላለ ሁሉ ከዝቡ ቀድመው ከሀገር ይወጡ መጥተዋል። እርግጥ ነው ፖለቲካ ውስጥ ገብተን ስናየው ነገሩ ከባድ ነው። ውጣ ውረዱ አሳዛኝ ነው። አንዱ ሌላኛውን ጥሎ ራሱን ለማውጣት የሚያደርገው ግብግብ የሚያደርገው ትግል እጅጉን አስገራሚና አስደናቂ ነው። ታሪካችን በአጠቃላይ አንዱን በመጣል አንዱን በማንሳት የተሞላ ስለሆነ ወደፊት ይህንን አስገራሚ ታሪካችንን በሁበራር እንመለከተዋለን። ውድ ቤተሰቦቻችን ስለ አብሮነታችሁ ስለ ወዳጅነታችሁ ከልብ እናመሰግናለን። በቀጣይ እንዲሁ እንዳማረብን ተመለሰን መጣለን። እናመሰግናለን። አዲስ 1879